ዲበ አካል ወይም ሜታፊዚክስ የተባለው የፍልስፍና ዘርፍ ዋና ትኩረት የዚችን ዓለም መሰረት ወይም እውነትነት መፈተሽና ማወቅ ነው። በእውን ያለውንና የሚኖረውን የሚፈትሽ ወይም ስለመኖርና አለመኖር መሰረታዊ ጥያቄዎችን በማንሳትና መልሶቻቸውን በመፈለግ ላይ የሚያተኩር የፍልስፍና ቅርንጫፍ ነው። ዲበ አካል ስለ ዓለም አፈጣጠርና አኗኗር እንቅስቃሴና አለዋወጥ መንስኤና ውጤት መቼምና ምንጊዜም መኖር ስለሚችልና እውነት ስለሆነው ነገር የሚመራመር ወይም የሚያጠና ነው። ከሚያነሳቸው መሰረታዊ ጥያቄዎች መካከል የሚከተሉት በዋነኝነት ይጠቀሳሉ። ዓለማችን እንዴትና ከየት ተገኘች? የተፈጠረች ናት ወይስ ያልተፈጠረች? መነሻና መድረሻ አላት ወይስ የላትም? ነገሮች የሚለዋወጡ መሆናቸውን እንረዳለን። ከነዚህ ከሚለዋወጡ ነገሮች ጀርባ የማይለወጥ ነገር ይኖር ይሆን? የለውጥ መንስኤ ራሱ ምንድን ነው? ትላንትም ዛሬም ነገምና ሁሌም ያው የሆነ ነገር አለ? መቼም የማይለወጥና ምንጊዜም እውነት የሆነ ነገር ወይም ኃይል ካለ የት ነው የሚኖረው? የሚኖረው በዚች ዓለም ውስጥ ወይስ ከዚች ዓለም ውጭ? ዓለም በውል ተፈጥራ ከሆነ ማን ፈጠራት? ይህችን ውስብስብ ዓለም የፈጠረው ፈጣሪ ይህን ማድረግ የቻለው ለራሱ ምን ያህል አዋቂና ጥበበኛ ግዙፍና ውስብስብ ቢሆን ነው? መቼና እንዴት ፈጠራት? ከምንና ለምን ፈጠራት? እርሱንስ ማን ፈጠረው? ወይስ ለራሱ ፈጣሪ የሌለው ይሆን? ይህን ማረጋገጥ የሚቻለው እንዴት ነው? እኛ ሰዎችስ ማን ወይም እነማን ነን? ከየት ነው የመጣ ነው? ወዴት ነው የምንሄደው? ወዴት የምንሄድበት መቼና እንዴት ነው የምንደርሰው? የመጨረሻ እጣ ፈንታችን የት ነው? ለምንድን ነው እንደ ፍላጎታችንና ምኞታችን መኖር የማንችለው? እነዚህ ጥያቄዎች በተግባራዊ ሳይንሶች ሊመረመሩና ሊመለሱ አይችሉም። ፍልስፍና ግን እነዚህን ጥያቄዎች ያነሳል፣ መልስም ይሰጣቸዋል። የመልሶቹ ምክንያታዊ አቅም ከጊዜ ወደ ጊዜ እየጎለበተ የሚሄድ እንጂ ያበቃለት ለአንዴና ለመጨረሻ ጊዜ የሚሰጥ ላይሆን ይችላል። በዚህ ተግባሩ የመኖርን የእውነታንና በአጠቃላይ የዓለምን ምስጢር ለማወቅ ይጥራል።